ከኤስቢኤስ ራዲዮ ዳውንሎድ በማድረጎ እናመሰግኖታለን። ሙሉ ፕሮግራሙን እንዴት ማድመጥ እንደሚችሉ ለመረዳት sbs.com.au/amharic ይጎብኙ። ወይዘሮ ሙሉ ምህረታብ የ2015 የቪክቶሪያ የአመቱ የሙሉ ጊዜ ተንከባካቢ ወይም ደሞ ኬረርስ አዋርድ እንዲሁም ደሞ በ2016 ቪክቶሪያን በመወከል የብሔራዊ ተንከባካቢዎች ሽልማት ወይም ናሽናል ኬረርስ አዋርድ ተሸላሚ በቅድሚያ ለቃለ ምልልሳችን ፈቃደኛ ስለሆኑልን ምስጋናችንን እያቀረብን ስለ ተሸለሟቸው ሽልማቶች ወደ ኋላ መለስ ብለን የምንመጣበት ይሆናል። ለመሆኑ እርሶ የሙሉ ጊዜ ተንከባካቢ ወይም ደግሞ ኬረር ሊሆኑበት የቻለው አጋጣሚ እንዴት ነበር የተፈጠረው? መጀመሪያ ላንቺ ለኤስቢኤስ ትልቅ ምስጋና እያቀረብኩት ከዛ በመቀጠል መለስ ብዬ እስከ ትንሽ ጠቀስ ብዬ ላልፈው ታሪክም ህይወቴን እንዴት እንደመጣሁ በ2000 አቆጣጠር ማለት ነው ከሱዳን 5 ልጅጄ ወደ ኒውዚላንድ ነው የገባሁ። ኒውዚላንድ እንደገባሁ ይሄና ሁን 15 አመት ያለች ሄቨን የምትባል ልጄ አርግጄ ወለድኩት ማለት ነው። እና ልጄን ከአምስት ወር በኋላ እንደዚህ ችግር እንዳላት ተነገረኝ። በጣም ከባድ ታይም ነው ያሳለፍኩት። እና ልጆቼን በዛን ተናንሽች ስለነበሩ በጣም አስቸግሮኝ ነበር። መልለው ዳርክነስ በቃ ከባድ ህይወት ልጆቼና የታመመች ልጅዬ ግን እግዚአብሔር የሰጠኝ እንደ ስጦታ ተቀብዬ እኔ ልጄ ለ24 ሰዓት 7 ቀን ነው ምረዳት ከሱ አንተ ልጅ አላቅም። ህይወቱን ስለከበደኝ የነበረ ትንሽ የተለየ ህይወት ስለነበረ እኔ በቃ ሐሳቡን ጭንቀቱን እዛ ስላገኘሁት እኔ ሞባርጌ በ2005 መጨረሻ ወደ ሜልበርን ሞባደረኩት ማለት ነው። አዲስ ህይወት ልጀምር ብዬ ስላሰብኩ ነው። ሌላ አምስት ትንንሽ ልጆች ወይም ደግሞ ለአቅመ አዳም ወይም ለአቅመ ሔዋን ያልደረሱ አምስት ልጆችም ነበሩት። እንዲህ አካል ጉዳተኛ ከሆነችው ልጆት ባሻገር ማለት ነው። እና ቀንና ሌሊት እንክብካቤ የሚሰጡ እናቶች ወይም ሌሎች ተንከባካቢዎች ህይወታቸው ምን ይመስላል? በተለይ ደግሞ ሌሎች ትናንሽ ልጆችም የሚያድጉ ልጆች ከጎናቸው ሲሆኑ ምን ያህል ከባድ ነው? እንዴት ነው ይህንን ህይወት ያሳለፉት? አምስት ልጅ ማለት ሲንግል ማዘር ሁኜ ተጨማሪን የታመመች ልጅ ይዤ አብዛኛው ጊዜ ሆስፒታል ነው የሚከራተተው ማለት ነው። አብሬያት ማድረው የምውለው እና ልጆቼን በኋላ ቤት ነው የሚቆሩት። ለነሱ የሚከባከብ ሰው የለም። ከሆስፒታል መጥቼ ነው ልጆቼን ማይ። መቼም ከባድ ነው። በቃ በዚህን አጋጣሚ ልነግረው የምችለው በጣም ከባድ ነው። ለምን ሁሉ ህይወትህን ከታመመ ልጅ ነው የምታሳልፈው ማለት ልጄ እኔ ነው አፏ፣ አይኗ፣ ሁሉ ነገሯ ማለት ነው። እና ለእሷን ትቼ ወደ ሌሎችን ላደላ አልችልም። ለእነሱን ከእሷ ብቻ ሁኜ ልጆችን ልስተዋቸው አልችልም። ግን እግዚአብሔር በረዳኝ መሰረት እኔ በጣም ትታግያለሁ። ልጆችን እንዲማሩ፣ ስራ እንደሚወዱ፣ አንድ ቀን መብራቱን ወደ ቤት እንደሚገባ፣ ችግሩን እንደሚያልቅ፣ እንደዚህ ብሎ የሚኖር ነገር እንደሌለ ልጆችን ተስፋ ሌሊትና ቀን ተስፋ ነው ምምራቸው የነበረና እነሱም እግዚአብሔር ይመስገን እሱም ጥሩ ደረጃ ደርሰዋል። ልጄን እስካሁን እየተንከባከብኳት ናት እና እየኖረች ናት። እንደምኖረው ሰው እንኳን ብቸገር እንኳን ቢሆን ልጆችን እየተማሩ ጥሩ ጥሩ ቦታ ደርሰዋል። ቢሆንም ችግርን እንኳን ቢመጣ በቃ በቃ ምለው ሰዓት ግን እንደሚመጣ ብርሃኑን ስለምጠብቀው እግዚአብሔር ይመስገን። ከኒውዚላንድ ወደ አውስትራሊያ በሚመጡበት ጊዜ ያው እንደሚታወቀው የኒውዚላንድ ነዋሪዎች እዚህ አውስትራሊያ ውስጥ ከመንግስት ያለው እርዳታ በጣም ውሱን ነው። ያውቁታል በአውስትራሊያ ውስጥ በቂ የሆነ እርዳታ ሊኖር እንደማይችል ከዚሁ ከቋሚ መኖሪያ ወረቀት ጋር በተያያዘ መልኩ ማለት ነው። እና ያንን ሀገር ጭክና አርገው ትተው እዚ ያለውን ማንኛውንም አይነት እርዳታ የሚሆን ከመንግስት የሚያገኙትንም ጥቅማ ጥቅሞች እርግፍ አርገው ትተው ወደ አውስትራሊያ አዲስ ህይወት አዲስ ተስፋ ይኖረኛል ብለው የመጡበት ዋነኛው ምክንያቱ ምንድን ነው? ወደ ኋላ ልመለስ ነው ማለት ነው። ምክንያቱም እኔ ኒውዚላንድ ስገባ ከአፍሪቃ ወደ ውጭ ሀገር መግባት ማለት መቼም በተስፋ ነው የምትመጣው ና ልትማር ልትሰራ ላይፍ እንድትቀይር ብለ ነው የሚመጣ። ለእኔ ጋጠመኝ ግን ኦፖዚት ነው ነበረ ማለት ነው። የነበረኝ ተስፋ ተቋረጠ። ተስፋዬን በቃ አለቀ። ከኒውዚላንድ ወደዛ መምጣት የቆረጥኩበት ነገር አለ። እኔ አውቅ ያለሁ እዚህ መጥቼ ምንም ኦፖርቹኒቲ እንደማላገኝ ያቀ ነበረ። ግን ሁለት ነገር ትልቁ ነገር ሲያጋጥመኝ አንዱን የትዳ
የትዳሬ ነገር ከባድ ነው መለያየት ማለት very hard ነው ማለት ነው እና ከትዳሬ መገናጠል ሁለተኛን ልጅን ያልታሰበ ይሄን ሁሉ ከባድ በሽታ መጣሏ እኔ ጭንቀቱ አልቻልኩትምና ከዚህን ከወጣሁ አንድ ነገር አርጋለሁ እና ይሄን ሁሉ ይሄን ችግር እዛን ጥዬ ሌላ አዲስ ህይወት ልጀምርዬ ነው እዚህ መጣሁ እና ቆርጬ ነው የተበገስኩት እንጂ ይሄን አውስትራሊያ መጥቼ እንደሚከብደኝ ጥሩ አርጌ ነው ማቀው የነበረ ግን በቃ ማርግ አለብኝ ስላልኩ መጣሁ እና ሰርቫይቨር እዛ የነበረውን ተስፋውንም ሆነ እንዲሁም ደግሞ ከተስፋ ባሻገር የተከሰተውን የሞራልም የስሜትም መጎዳት እዛው ትቼ እንደገና አዲስ ህይወት ለመስረት ብለው ነው ወደ አውስትራሊያ የመጡት። አውስትራሊያ ደግሞ እንደመጡ የተለያዩ ጣውረዶች እንደገጠሙት ነው እና እስቲ አውስትራሊያ ውስጥ የነበሩት ከባድ ነገሮች ምን ይመስሉ ነበር? አዎ እዚህን መጥቼ ያጋጠመኝ መጀመሪያ ነገር ቤት ለማግኘት በጣም ከባድ ነበር። በጣም ወዳቸው ፍሬንዴ ነው የተቀመጥኩት ለሁለት ወር ተኩል ቤቱን ከሁለት ወር በኋላ በስንት ችግር ቤት አገኘሁትና ሩቅ ነው የሄድኩት። ልጆችን ትምህርት ሲጀምሩ ከትምህርት ቤት አውጥቼ ወደ ሌላ ቤት ትምህርት እየወሰድኩት 3 ጊዜ ነው ትምህርት ቤት የቀየርኩት በአንድ አመት ውስጥ። ሁለተኛ ሁለቴ በጣም ትልቅ ኦፕሬሽን አደረገች ልጅ የ3 ወር ልጅነት እና የራስና ይሄ በጣም ትልቅ ኦፕሬሽን ነው። ኮማት ነው በትንሽ ነው ያመለጠች ማለት ነው። ሩቅ ቦታ ስለሄድኩ በትራንስፖርቱ ምኑ በቃ ላይናታች ለነግርሽ አልችልም። ሁለት አይነት ጫማ ለብሼ የሚሄድበት ታይሙን ነበረኝ ማለት ነው እና መኪናን አልነበረኝም በጣም ተቸገርኩ። ዝናብ ሲሆን ዝናብ እየደበደበኝ ፀሐይ ሲሆን ፀሐይ የመታኝ ነው ሾፒን ማረግን ምንም ሁሉ የሚከብደኝ ነበረኝ። ለአምስት ወር ሌላ ቦታ የተቀመጥኩበት ቦታ በጣም አስቸጋሪ ቦታ ነበር። ሩቅ ሆኖ ከሆስፒታልን ወደዛ እየተመላለስኩ አንዳንድ ጊዜን ሲሆን ልጆቼ ብቻቸውን እዛን የሚያድሩት ብዙ ሰው አላቅም ነበር አዲስ ነበርኩ ግን በዛን የተዋወቅኳቸው ጓደኞችን በጣም ነው የሚረዱኝ ነበር። ሆስፒታል ስትተኛ 3 ወር 4 ወር የምትተኛው ጊዜ አለ ግን ከዛ አልወጣም እኔ ልጄን ትቻት ትጃላቅ ወደ ማንም ቦታ አለሁት ከጥጋው ሁሌ ለምን እግዚአብሔር የሰጠኝ ስጦታ ናት ታቦት ናት የነው ማምነው ውስጥ ቤቴ እኔና አይኛ እኔና አፏ ሁሉ ነገርና ስለዚህ በአፌ ነው የምትናገር ማለት ነው ልጄ እና እኔ ለልጄን ደስተኛ ሆኜ ነው የምከባከባት ከሷን ርቄ ያለሷን መኖር ሆኖ እንኳን አይሰማኝም ለምን እሷን የተበደለች ልጅ ናት ምንም ማመጣንክ ከሷ ነው ህይወቴ አብሬ ነው ማድረው ሞለውና በተኛን 3 ሰዓት ነው መተኛ ነው ዛልተኛም ለሊት ግን ዳርክነስ እንኳን ቢኖር አንድ ቀን ግን መጣል ብርሃኑን እየመጣ ልጆችን ሰርቫይቭ ያደረጉ ተምረው ስራ ጀመሩ ደረሰልኝ ማለት ነውና ህይወቱን እየተቀየረ መጣና እኔ እንብጠብቃት የነበረ ቀን እየመጣች ስለሆነ በደስታ ነው የሚቀበላት። መቼም መጽሐፍ እንኳን ተጽፎ አይጨረሽም እኔም ነግርሽ ከባህር ከውሃ በማንኪያ ነው በማንኪያ መውሳድ ነው ከውቅያስ ማለት ነው እና አልፍልፍ ብዬ ነው የምነግርሽ ታሪኩን እና የልጄን ጉዳይ ከባድን ቢሆን አንድ ቀን ግን ያልፋል ማለት ነገር ህይወት የለም ማለት ነውና በዛ ምክንያት ይሆናል መቼም 2015 አዋርድ ሲሰጠኝ ራሱ ለኔ ትልቅ ሞራል ነው ይሆነኝ። እሺ ወደ ሽልማቱ እንመለስ እንበልና እንግዲህ አሁን በአጋጣሚ ዛሬ በርሶ ቤት ነው የተገኘሁት። ቤቱን ውስጥ ማያቸው ሲሸለሙ ያሉ ፎቶግራፎች ናቸው። የ2015ቱ የቪክቶሪያ የተንከባካቢዎች ሽልማት ነው እንዲሁም ደግሞ የ2016ቱ በአውስትራሊያ አቀፍ ደረጃ ወይም በአገር አቀፍ ደረጃ ያሸነፈው ፎት ነው እና እንዴት ነበር ወደ ውድድሩ ሲገቡ ይቻሉትስ እንዴት ነው ሲሽልማቱ ሂደት ምን ይመስል ነበር? ኬዝ ማናጀሬ ነው ለኔ ለሞኔት ያደረገችኝና በኬረር አዋርድ እና ጉዳዩ ብዙ ነገር ኢንተርቪው ነበረው ብዙ ጽሁፍ ነው የቀረበ ብዙ ኢንተርቪው ያደረጉልኝ ተወዳዳሪሁኝ ወደ ቪክቶሪያን ሲመጣ ሲጠሩኝ እኔ ወጭም አይቻላቅም በፊት ልጆችን ይዤ እዛን ሲሄድ ሳያቸው በጣም ገረመኝ እና በኋላ ጀምረው አዋርድን እየወሰዱ ሲያይ አዎ የኔማ ቀረ እኔማ ያለሁትን ብዬ ቁጭ ብዬ መጨረሻ ምኑ ምረታብ ሲሉ የቪክቶሪያ ነው የኬራ አዋርድ ነሽ ሲሉኝ በጣም ነው ያለቀስኩት። በዛ ቀን እኔ አልቅሻለሁ ኢንተርቪው ምናምን አድርጌያለሁ ደስተኛ ሁኜ ነው የወጣሁት። ለምን ውጤት ነው ማለት ነው የልፋቱን ውጤት ነው ብዬ ነው ማምነው። በዛም በጣም ደስ ብሎኝ ሳለ እንደገና የቪክቶሪያን ለሞኔት ደርገን ወደ ናሽናል ሲድኒ ነው የተላክነው ማለት ነውና ከልጄ ጋር ሄጄ አይ
أشان نفعله بلاش نو لا تلو نزنب زنبيات وين ياركو بقى سيجاك سيجات ليجي الناقن سجبا مت أش أورد واسطلين سمي تشالو بيه جن دس يميل تايم نبرة يتدرج لنا بتأم كونجو زكجت نو زاوت إشي إندنيا مجمري عند مولون دير تراويت إند أفريقاويت بات أونو كراتي تسمعني مالت نو زهني بيتشاي تقر كنص وات إشي أورد سوست بزمن هيوتي ندرس دس تشالك إن بات أم دستني أنا بركو أنا لك أسكتم يا لك أسكتن زمن يلف بيجي بك بك إسكي تشرش بيجي فيكتوريا أورد أركشي زاجن سك يعني واتهوت مالت نو نا يتقدر رجال لين مثلاً ثاستاوس أو مكان سكان دريم هنا نمي سماجنا بات أم تدرس تجنا ويتمر لسكت ناقز أخير ستاچو أستراليا بات أم رات فينال بيهونم بليلا عارن لذي على جيني من برا يعني عن نيوزيلندا ما نمسو ما كان يعني برا ممكن نزي ما تче بات أم قد أبتشني ثنا جيني هو تن إن بزين ماجنت مالت لتاريخين لميمات لتولدن بطعم ولوجيتشين مستال الفو ترور شانو بيانو مامنو نا لوجيتشين بيشان سايحون لنني سو يا أفريق أو النتين بطعم يا كورانيال وزارو مولونك دي يمولو كيسي تنكبا كابي مهون بطعم كبارنو بطلي دقمو يراس لج كهودي وطالج كامستور جمروس كهون درس لأسرام مستامتوات رس يمولو كيسي تنكبا كابي هونو مسالف كالال نقراد اللم ديلوشن دغنا تجمر يمس لجوشن ما صدق مالتنا دغن لصوت لجوشوتم يادغو واهون طرو درجه عند درسو لوتنا بزي محل كن هول غزي مرسو كمي گلصو بت واناو باهريو مندنا وليم بفيتو لاي يچنقت يحزن نغروچ ايتايوم وليم يمولالت وليم دستنيا يونا اينت فيتي زون ميقربوت يهولو چكروچ بينوروبوتم مالتنا انديت نو اندزي يهولو نغر بتنكاري زي درجه لاي ليدرسو يچالوت بزو زون ميطيقن نجاچም እንኳን ባይሆን ጠይቁኛል ስለ ጥንካሬ ብለው ነው የሚጠይቁኝ ግን አይ ቲንክ ባክግራውንድ ሊሆን ይችላል ካስተዳደረገ ጀምሮ ለምን እኔ በኤርትራ ተወልጄ ነው ያደኩት ያየሁት ሁሉ ነገር ስትራግል እና ላይፍ ነው የነበረ እና ላይፉ ለኛ እንደ ኤርትራውያን በጣም አስተምሮናል ሰርቫይቭ ለናር ችግርም ቢመጣ በችግር ስላለፍን እናቀዋለን ማለት ነው እና ከኤድሜና የኔ ኤድሜ ጀምሮ ብዙ ጥሩ ላይፍ አልነበረም እና ጦርነቱ ችግሩ ስደቱ ምኑ ምኑ አስተምሮናል እና በደንብ አቀዋለሁ አሁን ልጆቼ ተምሯል ለምን የራስ የቤት ችግር ስለነበረ ማለት ነው እና ችግር ራሱ መምህር ነው ብያምናለሁ በዘመኔ ብዙ ነገር ስላለፍኩት ጥንካሬው ከሱ የመጣ ወርሻ የተሰብ ይሆናል ቢያምናለሁ ወደ ልጆቹ መለስ እንበልና ቀደም ሲል እንደገለጹት አንዳንድ ጊዜ ሆስፒታል እስከ 3 ወርም ከዛ በላይም የሚቆዩበት ጊዜ ነበር ልጆቹ ደግሞ ትንንሽ ልጆች ናቸው ተንከባካቢም የላቸውምና እንዴት ነበር ልጆቹስ የለተለት ህይወታቸውን የሚመሩት አሁን በውጭ ሀገር የምናያቸው ልጆች ትምርት ቤት የሚያደርሳቸው ይፈልጋሉ የሚመለሳቸው ይፈልጋሉ ቤት ሲመጡ ምግባቸው ተዘጋጅቶ ልብሳቸው ተዘጋጅቶ ነው የሚጠበቀው እና ይሄን ሁሉ ሳገኙ የርሶ ልጆች ሲያድጉ ይሄንን ለመተካት እርሶ ምን ያደርጉ ነበር ልጆቹ ሲሄንን እንዴት ነበር የሚቋቋሙት ችግር ሲመጣ አንድ ነገር ማድረግ ነው ያለብሽ ማሰብ አለበት እንዴት አርገሽ ነው የምታልፊ ልጆችን እንዴት አርጎ ሰርቫይቭ ማድረግ አለባቸው ብዬ ነው ማስተምራቸው ሰው ለቤቱ መስለው እኔ ለራሴ መስየል የለኝ እንጂ ለውጭ አንጻባርቅ የሚያፈልግም ልጆችን ለራሳቸው አስተዳደጋቸው መስለው ሊያድጉ ነው ፈልገው የነበረ ስናገር ሁሌ ቁጭ አርጌ ስብሰባ ነው በሳምንት አንድ ጊዜ ስብሰባ አለ የእናትና የልጆች ማለት አዎ ልጆቼ ጋር በቃ ቁጭ ብለን እንነጋገራለን ስብሰባ አለ ዛሬ እንነጋገራለን በየ ቴክስት መሰጅ የፋሚሊ ቴክስት መሰጅ ልካለሁ አለን አብረን የምንገናኝበት ማለት ነው እና ቁጭ ብለን ስለሱ ነው የምናወራ ምን ማረግ እንዳለብን ምን መሆን እንዳለባቸው ዛሬ ጨለማ ላይ ነን ያለን በጨለማ ላይ ብርሃን አለ ጨለማ ካለ ብርሃን አለ ብርሃን ካለ ጨለማ አለ አሁን ቢከፋችሁ አሁን ቢመራችሁ ነገ ግን ጥሩ ነገር ታገኛላችሁ ጥሩን ነገር ማግኘት ግን ዋጋ መክፈል አለበት ትምርትን በደንብ መከታተል ነው እኔን እንኳን ባይሆን ደውዬ ትምርት ቤቱ እነሱ ኃላፊነት እንደወስድላቸው አርጌ ነው የምናገራቸው እኔ መጥቼን እንኳን ኢንተርቪው ባይመቸኝ እነሱ ለኔ ሊነግሩኝ ትምርት ቤቱ ራሱ ለራሳቸው አባትነት ነው ኃላፊነት እንደወስድልኝ ብዬ ነው የምነግራቸው ትምርት ቤቱ ራሳቸው ነው ሪፖርት የሚያርጉኝና ምን ችግር እንዳለብን ራሳችን ነው ቁጭ ብለን የምንወያይ እንደ ትንሽ ልጆች አላያቸው ምን እንደ ጓደኞቼንም ማቃቸው ልጅ ሚስጥር የሚባል ነገር የለም በመሐላችን ያለን ችግር ራሳችንን እንፈታዋለን በስ ነው ሰርቫይቭ ያደረጉት ላለው እኔ ሁሌ ሳቅ አለ ጨዋታ አለ
چفر عله ببیتاشن ساک عله اینه از اینجا لسایه چو خلیان دساک رو وچوته چن سک عله دستن یهونی چفر عله چفره متالو یهونه نگر کله نیم بکامل استانم مکابلونا لیجن دستن یهونی ساسادگا سایات نوسوان دستن یم تو اینجی یال کفکو یازم کو لیجن مایات هفلگم موسیقی آرگالو کسوان سک عله کسوان نگرالو اینه خلی لیجن چن دزینم لاتو دستن یهونا چون اقربات یه ساک آچو یه تچ آواست چونو متقربات اینجی از نشوت تات سوان اندگو دلچات تنگروت سوا کنیاگار بدستن یمونوان به معلقین اندلاب مگروت نه هلی سوت آن مسکبانه دستن یانی بدام دستمیل تاریک نو لالیلو چاچنم اند آرایا همی کوتار یه وقت منگر نیاسال لفوتن نه زاری و یه بیتو اندیهو اکال کوداتی هلا باچه ولی چوچن به ملک زمین کباکو ناتو چباتو چند موچه تو چینورالو کرسو لمند منن نو میکافلو آچو کرسو سیمیستر لفول لاتشو ملکت من دنم. به میچ ارشام میچم اندزی هاگنیالو بله تاسم اندیراسی این هلو یا گنجوت اندزی هاگنیالو بیاسی بیو بیوستیال نبرم نه دنگت نویسه گنجه نه لینی بچاسای خون اندنی مسیر بوز سولی نورچلال سو لسو فکر نو سو لسو هیوت نو سو لسو مورال نو نه امید نگر که تگنجی سی بلن شی بلن مکقبل نو نه که تکقبل شو استشین که تکقبل نو طرو نگر مارگی متاسبیو نه یه تبدله نمرو بکه دزی کوداتی ورده سو یه تبدله سو نو نه بدلو خلتنیان دایون فکر مستت راسهن بر راسهن مفکر سنوت اصل نگم از من سایون دستنیهونن لایفشین مرات علب بند نه لبیت سبه نو استشین آرایانو متونو هزار خلی هزار نم مامت آنچن دادرشیونو اندادر رکشونو متای نیه خلی مالت کفلو کت مالت چلالو لمن یمیارگی نگر بزنو یار لذیبت مالت نوگن اندزی خونی مسایت الفلگ من لیلا سوون اندزی من علبت بیه نیه اینه مکرالو بگ اخولی دستنیه هونه بگ ادست ماستمار لجوجچون لیلا لجوجچون کله اندنی مالتی نو اون مست لیلا لجوجچالون لمن اینه اندزی بیه بیا سایه چالو من دت اکم چال یلم گن فکر کن سایه چو دستم مسایه چو کهونه اندست ریلکسونو لیمارو نه یه فلگو تند درجه لی دوستش چلادو گن ولی هضم کهونه من اگه بچو هنچی من چاچ و تو لیلا دستای لو باتام هیرنو یلم بنت قبلن بدسته کمران لایف هچن لیک ایر سلامیچن اینی وقت آبزارم مکرروانه تینو وزارو ملوم رتاب یه ولتشی اسرامس یه ویکتوریا یه ملک زیتون کباب کبیوچ میم کررس اندیم دمو یه ولتشی اسراستدست یه استرالیا یه اگرگف یه تنکا با کبیوچ ویم کررس آوارد تا شلامی گیزیوتن وسداو یه گلیوتوتن اندیم دو مولم دوتن سلا کفلون بد آم نم ما مسکنو خیرستالن. Thank you ولی نمادیه و تا نم ما مسکن. Thank you. ل SBS رادیو مارتا زگاو که ملبرن. እያደመጡ የነበረው የSBS አማርኛ ፕሮግራም ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት ኦን ዲማንድ እና በSBS ስቱዲዮ ሞባይል አፕ ማድመጥ ይችላሉ። ድረገጻችንን sbs.com.au/amharic ይጎብኙ።